بسوم عليو طورنت يتساتفوت إثيوبياوي كطورنتو بدل متناقق بوحالا إثيوبياوي هونو تتاكيا تشو ياباتون تاريك بتنقاق يتبقو لدمي كيوچو يجغننت تاريكن ياندنت ميسترن إثيوبياوي نت ولون يمبيباي نت تقمون يمتافرنا يمكبر فايدا منن دمي ماسر يجغننت ورسون بقرسنت يزوا قويتوال تاريكاچن انديادف لميفلغو تيكيتوچ مشماقق يمي هونون يجغننت ورس لاديسو تولد كراتنا كبر مهونون لماسايت يهنن بالا تاريك بيتسبا غنين አመሰግናለሁ እንታወቅ ማልበል ስም አብታውን ተዘረጋሽው የለበስከው የጀግና አባትህን ወታደራዊ ዩኒፎርም ነው እስኪ እሳቸው እንታወቅ ስማቸው ማን ነው ሻምበል ተዘረጋሽ ይባላል ይሄ በተለያየ አውደ ውጊያዎች ላይ ተካፈሉበት ሜዳሊያ ነው የሜዳሊያ እንትን እንዴት አንተ ተጠብቀውቻልክ ማለት ያው ወንድሞቼም እህቶቼም እኔም አንድ ላይ ነበር ምን ነው እሱም ይያለ ማለት ነው እና ወድሞቼ ያው በተለያየ ምክንያት ቤተሰብ መሰረት የተለያየ ቦታ ላይ የሚኖሩት የግዴታ ሱም ይኖርበት ቤተን ይስላልው ያው ሳጥኑስ እየተቀመጠለው ሳጥኑስ በመንከባከብ ይጫወታል እንድቀን ያው ጀግኖች በሚወጡበት ሰዓት ላይ ዩኒፎርሙንም ሁሉንም እናሳያለን የሚንንትን ስላለ በክብር አስቀምጨዋለሁ የጀግና ልጅ በመሆን ጀግናን ክብር መጠበቅ እንዳለብኝ ነው መሰለኝ አባት ተለያየው አውደ ውጊያዎች ላይ ለኢትዮጵያ ነጻነትና ክብር ሲሉ መዋደቃቸውን በተመለከተ ምን ይነግሩ ነበር በኢትዮጵያ ትልቅ ጀግነት መስራት አለብህ ብሎ ለሚያምነው እስከሚሞት ድረስ ከጀግነት ውጪ ምንም ነገር ለሱ ሲቪል ስራ ራሱ ሲቪል ስራ ምንም አይመስልም ኢትዮጵያ ላንተ ምን ማለት ነው ኢትዮጵያ ማለት ለኔ እናትላት አገር ማለት አገር ስትኖረው ሁሉ ነገር መኖር የሚቻለው አገር ከሌለ ምንም ትርጉም የለውም አገር ካለ በአገር ላይ ሰው ይሞት አለቅሳለ እናት እህት ወንድም ቢሞት በአገር ላይ ስትሆንም ታለቅሳለ ስለዚህ እናት ኢትዮጵያ ማለት ለኔ እናት አገሬ ማለት ነው እናትን እንደምትወደውላ አገርንም ይበልጥ ከዛ በላይ ሞትታለም አንተ የጀግና ልጅ ነህ አባት አጥንታቸውን ከስክሰው ደማቸውን አፍሰሰው ለዚህ ተረከብ ተብሎ የተሰጠህን አገር ያንተ ኩዮች የኔ ኩዮች ጎጥ እየመዘዝን በብሔር ሆነን በጎሳ እየተዋደንን መግባባት አቀተውና እንደዚህ ዘመን ትውልድ በቃይነት እንደ ጀግና ልጅነት የጀግና ልጅ እንደመሆነ ምንድነው መልእክት እኔ እንደ ጀግና ልጅነቴና እንደ ኢትዮጵያዊነቴ ለማንም ኢትዮጵያዊ ማስተላለፍ የምፈልገው ነገር ቢኖር ዘረኝነት ምንም ትርጉም የለውም ጎሳን ለይተ መጣለት አገርን ማውደቅለው ሁሉም በስምምነትና ተስማምቶ በፍቅር አንድ ያለችዋን አገሩቷን ካልጠበቀች እቺ ራሳችን አገራችን ላይ ይሄን ነገር እናድርግ ከሆነ ያገር ተቀባይነት ስሜት ላይኖርን ይችላል አለመስማማት ነገር ሊኖር ይችላል አለመስማማቱ ወደ መስማማት መለወጥ በፍቅር አንዱ ጎሳ ካንዱ ጎሳ ጋር ስለ ኢትዮጵያዊ መሆንን በማስመስከር እንደዛ ነገር በመናደርግበት ሰዓት ላይ አንድ ኢትዮጵያ እስከ መጨረሻውም ጠብቀናል ሊኖር እንችላለን ይሄ ነው መልእክት ከልብ አመሰግናለሁ ቴንክ ዩ በሶማሌ ጦርነት የተሳተፉና ህይወታቸውን የገበሩ ጀግኖች ልጆቻቸውን የኢትዮጵያ መንግስት ማሳደግ ቀጣይ ኃላፊነቱ ሆነ የኩባ መንግስት የጀግኖቹን ልጆች ወደ ኩባ ወስዶ ማስተማር በጦርነቱ ካደረገው ገዛ በተጨማሪ አጋርነቱን አረጋገጠ የኩባ መሪ ፊደል ካስትሮና የኢትዮጵያ መንግስት ወዳጅነታቸው ከመጠናከሩም በላይ የዚያን ጊዜ ወደ ኩባ ሄደው ከተማሩት ልጆች ፍሬያቸው አፍርቶ አባቶቻቸው በከፈሉት መስዋዕትነት በተገኘ የድል ጮራ የምትንቆጠቆጠው አገራቸውን በሙያቸው ለማገልገል ወደ አገራቸው ተመለሱ። አመሰግናለሁ ኢንጂነር ሽበሽ ካሳሁን የኢትዮጵያ ኩባ ወዳጅነት ማህበር የህዝብ ግንኙነት ኃላፊ በቅድሚያ 41ኛው የካራማራ ድል በዓል እንኳን አደረሰዎት። እንኳን አብሮ አደረሰን። በኢትዮ ሶማሌ ጦርነት ወቅት የኩባ አጋርነት ነበር። እስኪ ከጦርነቱ እንጀምርና ትውስታውን በታሪክ ደረጃ የሚታወቀው ከዛ ወደ ኩባ አጋርነት እናልፋለን። እንጀምር እስኪ የኢትዮ ሶማሌን ጦርነት እንዴት ያስታውሳሉ በታሪክ? እንግዲህ ኢትዮጵያና ሶማሌ ጦርነት ያው በ1969 ዓ.ም ተመረተ ጀመረ። የዛን ጊዜ ኢትዮጵያ አብዮት ያካሄደች ነበር ሶሻሊስት አብዮት
እና በመሃል ሀገር ለዚህም በሰሜንና በተለያየ ቦታዎች ያው የተለያየ የህዝብ ንቅናቄዎችና ተቃውሞዎች በነበሩበት ጊዜ የሶማሌ መንግስት የዛን ጊዜ እናጋጣሚ በመጠቀም ትልቁን የኦጋዴንን መሬት የኔ ነው በማለት ታላቋን ሶማሊያ የመስረትና የመስፋፋት አላማውን ለማራመድ በወቅቱ በነበረው የዚያድ ባሬ መንግስት የተከፈተብን ወረራ ነበር እና የዛን ጊዜ ኢትዮጵያ በመስራቅ በኩል የተከፈተባት ትልቁ ወረራ በተለይ ከአድዋ ጦርነት በኋላና ከማይጨው ጦርነት በኋላ ያጋጠማት ትልቁ የውጭ ወራሪ ጦርነት የመስራቁ የኢትዮጵያና የሶማሌ ጦርነት ነበር። የዛን ጊዜ የኢትዮጵያ መከላከያ ኃይል የነበረው ማክሲመም 40 ሺህ ቢሆን ካስታወሳቸው አራት ክፍለ ጦር ብቻ ነው የነበረው አንደኛ ሁለተኛ ሶስተኛና አራተኛ እነኚህ ጠቅላላ ተደምረው ከሌላው ኃይል ጋራ ከ40 ሺህ እስከ 45 ሺህ ነበር። ሶማሌ ግን ወደ 70 ሺህ የሚሆን መደበኛ ሰራዊትና ከዛ ደግሞ ወደ 40 ሺህ የሚሆን የልዩ ኃይል አዘጋጅታ ነበር ኢትዮጵያን የወረረችው እና ከፍተኛ ያቅምና የኃይል አለማመጣጠን ነበር። በተጨማሪ ደግሞ የኢትዮጵያ ማዕከላዊ መንግስት አብይ ተወም ያካሄደበት ጊዜ በተፈጠሩት ተቃዋሚዎችና በነበረው የሲቪል ወር አቅሙም ይሄን ያህል የሶማሌን ጦር ለመመከት ብቃት አልነበረው። እንደገና የሶማሌው መንግስት ዚያድ ባሬ ስልጣን ከያዘበት ጊዜ ጀምሮና እነሱ ሶሻሊዝም ካወጁበት ጊዜ ጀምሮ ከ17 ዓመት በፊት ጀምሮ በነራሻ በነኩባ ይረዱ ስለነበረ ከፍተኛ የሆነ ሚሊተሪና የመሳሪያ ክምችት እና ስልጣና የነበረው ሰራዊት ነበር። የኢትዮጵያ አርሚ ግን በተቃራኒው ከሁለተኛ ዓለም ጦርነት በኋላ ምናልባትም ከሁለተኛ ዓለም ጦርነት በኋላ በኮሪያው ጊዜ ይታጠቀው የነበረው በአለም ላይ የነበረው መሳሪያ የታጠቀ ሰራዊት ነበር። ምድር ጦሩ፣ አየር ኃይሉ፣ ባህር ኃይሉ። ስለዚህ ከሶማሌ ጦር ጋር ለመመከት የሶማሌውን ጦር አቅም አልነበረው። በዚህ ጊዜ ነው እንግዲህ እንዳጋጣሚ የኩባ አጋርነት የተመሰረተው በዛ ነው። ለምን ተመሰረተ ቢባል እንግዲህ ኢትዮጵያ ዛን ጊዜ በ1966 ሶሻሊዝምን አውጃ የንጉሳዊ ስርዓቱን ገርስሳ እና ዓለም በሁለት ጎራ ተከፍሎ ስለነበረ የሶሻሊስቱና የካፒታሊስቱ ጎራ የዛን ጊዜ ሁለቱም አያላን አገሮች ራሻና አሜሪካ የራሳቸውን ኃይል ያጠናከሩ በነበሩበት ጊዜ ነው የቀዝቃዛ ጦርነት ጊዜ የነበረው እና የዛን ጊዜ ኢትዮጵያ ሶሻሊዝም በመታወጅበት ጊዜ ሶማሌም ሶሻሊስት ነችና በሁለት ሶሻሊስት አገሮች መካከል ጦርነት ሊከፈት አይገባም በሚል ነው እነ ፊደል ካስትሮ ለማስታረቅ ነው የመጡት። መሃል የገቡበት ምክንያት ኢትዮጵያን ቀጥታ ለመርዳት አይደለም። ሶማሌም ሶሻሊዝም የምታካሄደው ኢትዮጵያም ደግሞ ሶሻሊዝም ማካሄድ ጀምራለች። ስለዚህ ሁለት ሶሻሊዝም ያካሄዱ አገሮች ወደ ጦርነት መግባት የለባቸው፣ የጋራ ጠላቱ ሌላ ስለሆነ ማስታረቅ አለብኝ ብለው ነው የመጡት። በሚመጡበት ጊዜ በወቅቱ ከነበሩት ከኢትዮጵያው መሪ ጋራ ከደርጉ ሊቀመንበር ከመንግስቱ ኃይለማርያም ጋር ተነጋገሩ። ኢትዮጵያ ወሰደቻቸውን እርምጃዎች ጠቅላላ አዩ፣ ኤቫሉዌት አደረጉ። ከዛ በኋላ ወደ ሶማሌ ሄዱ። ከሶማሌው መሪ ጋር ከዚያድ ባሬ ጋር ተነጋገሩ። የመን ቀጠሮ አደረጉ ለማስታረቅ። የዛን ጊዜ ነው እንግዲህ የኢትዮጵያው መሪና የዚያድ ባሬ የሶማሌው መሪ የመን በፊደል ካስትሮ ሸምጋይነት ቁጭ ብለው በሚደራደሩበት ጊዜ ዚያድ ባሬ በሚያሳዩት እብሪተኝነት የኩባ መንግስት ወደ ኢትዮጵያ ያደላው የዛን ጊዜ ነው። የዛን ጊዜ ኢትዮጵያ ሰንአ ላይ ማለት ሰንአ ይሁን እንጃ ሰንአ አይመስለኝም፣ ኤደን መሰለኝ፣ ኤደን ላይ የዛን ጊዜ የመን ራሷ ደቡብና ሰሜን የመን ነበረች። እና ምንድን ነው መጀመሪያ ኤቫሉዌት አድርገዋል የሁለቱ። ዚያድ ባሬ ቀደም ብሎ የእንግሊዝ አርሚ ወታደር የነበሩ ሻለቃ የነበሩ ናቸው፣ በኋላ ጀኔራል የደረሱ። የኢትዮጵያው ደግሞ ያው ኢትዮጵያ ከአድዋ ጦርነት በኋላ ኢትዮጵያ ኮሎኒያል ነበር ስለሆነ የራሱ የኢትዮጵያ ጦር የተመሰረተ ራሱ መከላከያው ስትራክቸሩን ጠብቆ ያደገና ኖርማል የኢትዮጵያ አርሚ የነበረ ነው። እና ሶሻሊስታዊ አመለካከት ነበራቸው የዛን ጊዜ ለውጡ አራማጆች የወሰዷቸው እርምጃዎች አሉ። እንደነ መሬት ላራሹ የከተማና የመሬት ቦታዎች አዋጅ፣ እንደገና የተለያዩ የሃይማኖቶች እኩልነት፣ እንደዚህ ትርፍ ቦታዎችን የኢንዱስትሪዎችን መውረስ ምናምን፣ እነኝም በተመለከቱ ጠቅላላ በሶሻሊስት እንትን የሚወሰዱትን እርምጃዎች ወስደው ስለነበረ የኢትዮጵያ መንግስት ተቀባይነት አግኝቶ ነበር በሶሻሊስቱ ጎራ። ግን ለማስታረቅ ሲሉ ዚያድ ባሬ ፍጹም ፈቃደኛ አልነበሩ። አቅማቸውንም አይተው ይሆናል። ምክንያቱም ኢትዮጵያን በዚህ አጋጣሚ በአራቱም ቦታ በተወጠረችበት ጊዜ ካልሆነ ሌላ ጊዜ ማሸነፍ አይቻልም በሚል ነው። ምክንያቱም በሰሜኑ በኩል ደግሞ ብዙ ዓመት ያስቆጠረ የኢፒኤልኤፍ እና የኢኤልኤፍ
ኃይል አለ በውጊያ ላይ ያለ እና በመሐል ደሞ ኢሃፓ አለ እና መኢሶን አለ በብዙ ነገር ኢትዮጵያ ተወጥራለችና ያ መንግስት ጠንካራ ባልሆነበት ጊዜ ይሄንን አብዛኛውን የኦጋዴን ፓርት ስካዋሽ ድረስ ያለውን ገንጥሎ ለመውሰድ አላማ ስለነበራቸው ለእርቁና ለድርድሩ ፈቃደኛ አልነበሩ። የዛን ጊዜ ፊደል ካስትሮ ወሰኑና የኢትዮጵያን ህዝብና መንግስት ለመርዳት ወሰኑ። በቀጥታ ውጊያው ተጀምሮ እንግዲህ እንደሚታወቀው መጀመሪያ አብዛኛው ያረር ክፍለ ሀገር በቀድሞ አጣራር ተይዞ ነበር። የተወሰኑ ከተሞች ብቻ ነበር የቀሩት። በምስራቅ በኩል ወደ 700 ኪሎ ሜትር እንደገና በባሌ በኩል ደግሞ በደቡብ በኩል ወደ 300 ኪሎ ሜትር ነበር የሶማሌ ጦር ገብቶ የነበረው። የዛን ጊዜ ያንን ለመመከት ባጭር ጊዜ ውስጥ በሶስት ወር ውስጥ የኢትዮጵያ መንግስት ያደረገው ትልቁ ዝግጁነት ምንድነው? ታጠቅ ጦር ሰፈርን በማቋቋም 300 ሺህ ህዝባዊ ሰራዊትን አሰልጥኖ ወደ ውጊያ እንዲገባ አድርጓል። ከዛ በኋላ ደግሞ የኩባ አርሚ ደግሞ ቶሎ ደረሰለትና በተቀነባበረ መልኩ ጣምራ ጦር ሆኖ የሐረሩን የምስራቁን ጦርነት በመመከት ከፍተኛው ድል መጨረሻ ላይ ልክ ዛሬ እንደሚከበረው የካቲት 26 ካራማራ ላይ ድል ተጎናጸፈ ማለት ነው። ይሄ ነው ተቀላለባለ ሰንደቃችንም ጅግጅጋ ላይ ተወለበለበ ማለት ነው። 70 ሺህ የጦርና 40 ሺህ መካናይዝድ የሆነ ጦር ነበራት ማለት ነው። ሶማሌ ወደ 110 ሺህ ጦር ነበራት ማለት ነው። አዎ ከ100 ሺህ በላይ 70 ሺህ መደበኛ ሰራዊት፣ ሌላው ደግሞ እንደ ህዝባዊ ሰራዊት አይነት ነገር ነው። እነሱን ለሰርጎ ገብ ነበር የሚጠቀሙባቸው። በአጠቃላይ ከ100 ሺህ ጦር በላይ ነው ነበራት። ከዚህ ከኩባ አጋርነት ጋር በተያያዘ የኩባ ወታደሮችን መተው ከ300 ሺህ ቀደም ሲል እንደገለጹልኝ ታጠቅ ከሰፈረው ማን ከሰለጠነው ህዝባዊ ሰራዊት ጋር ሆኖ የሶማሌ እድል ሲነሳ በጦርነቱ የተካፈሉት የእርሶ ቤተሰቦችም አሉ። እናንተ ደግሞ የዛ ጊዜ ልጅ ነበራችሁ። ኩባ ሄደዋል። ምንድን ነው እስኪ ኩባም ወዳጅነት የተጀመረው የዛን ጊዜ ነው እና ኩባ ለመሄድ በካራማራ በጭናቅሰን በምስራቁ ጦር ግንባር ከዚያ ድባሬ ጦር ጋር የተላተመው ወይም የተፋለመው ቤተሰብ ልጆች ኩባ የመሄድ እድል አግኝታቸዋል። እንዴት ተገኘ ያድል? አዎ ያ እድል እንግዲህ የተገኘው ምንድን ነው፣ ጦርነቱ ተደረገ። የኢትዮጵያ መንግስት ድል አደረገ ከኩባ ጋር በመተባበር ካራማራ ላይ። እንግዲህ ያው ካራማራ ይባላል እንጂ አጠቃላይ የኡጋዴኑ ጦርነት ነው የሚባለው። ኡጋዴን ዋር 1977 ነው የሚሉት ፈረንጆች ራሳቸው። እኛ ድል ያደረግንበት ያው ካራማራ ላይ የመጨረሻው የሶማሌ አርሚ አከርካሪው የተሰበረበት ነው። ልክ እንደ አድዋ ጦርነት፣ አድዋ ይባላል ግን አድዋ ብቻ አልነበረም ጦርነቱ። መቀሌም አለ፣ ሽሬም አለ፣ በየቦታውም አለ። እና ዋናው ግን የሚታየው የአድዋው ጦርነት የመጨረሻው ባትል ነው። ልክ እንደዛው የካራማራው ድል ነበር ከፍተኛ ጦርነት የተካሄደው። ከካራማራ በፊት ደግሞ የነቆሬም አሉ እና የተለያዩ ሀረር ክፍለ ሀገር ላይ የተካሄዱ ጦርነቶች ወሳኝ ነበሩ። ግን የመጨረሻውና ወሳኙ ድሉን ያበሰረው የካራማራው ድል ነው። እንግዲህ እኛ ኢትዮ ኩባ ማህበር ማለት ምንድን ነው? በዛን ጊዜ በጦርነቱ ወላጆቻቸው አባቶቻቸው በጀግነት የተሰዉ ልጆች ወደ ኩባ የኩባ መንግስት እና የኢትዮጵያ መንግስት በፈጠረው የስኮላርሽፕ እድል አግኝተን ሄደን የተማርነን። ያ ማለት ስሙ ነው ያኛው ምስራቁ ጦርነት ለኢትዮጵያ አንድነት በተደረገው ተጋድሎ አባቶቻቸውን ላጡ የጀግኖች ልጆች ተብሎ ነው የተካሄደው። ግን የሄደው የሀረሩ ጦር ጉዳተኛ ልጅ ብቻ አይደለም፣ በመላው ኢትዮጵያ ለኢትዮጵያ አንድነት ሲባል በተደረጉ ጦርነቶች የተሰዉ ናቸው። እኔ እንደ አጋጣሚ እኔ አባት ኤርትራ ነው የተሰዋው ምጽዋ እና ሌሎቹም አሉ። በጠቅላላ አዲስ አበባም ማዕከላዊ መንግስትን በመቃወም አባቶቻቸው በተቃዋሚዎች የተገደሉ ልጆች ሄደዋል። እንደገና በኢትዮጵያ ማህበራዊ ጉዳይ ሚኒስቴር በህጻናት ማሳደጊያ የተዳደሩ የነበሩ 6 የሚሆኑ ድርጅቶች ነበሩ፣ ህጻናት ማሳደጊያ ድርጅቶች። እነሱም ነው አብሮ ከኛ ጋር ስኮላርሽፕ የተሰጣቸው። ዋናው ሜይን አላማው የምስራቁ ጦርነት ለኢትዮጵያ ሉዓላዊነት በተደረገው ጦርነት አባቶቻቸው መስዋዕትነት ላጡና በአጠቃላይ በኢትዮጵያ በተደረገው በጊዜው ለውጥ ልክ እዚህ ድላችን ሀውልት ጋር ያለው ሀውልት ያ የምስራቁን ጦር ጀግኖች የድላችን ሀውልት ብቻ አይደለም፣ የአጠቃላይ በወቅቱ ለኢትዮጵያ አንድነት ለተሰዉ ጀግኖች የቆመ ሀውልት ነው። ልክ እንደዛ የነዛ ልጆች ነው ይሄድ ነው። ያ ደግሞ ከሀረርም ከሰሜን ከኤርትራም ከትግራይም ከአዲስ አበባም ከባሌም አካባቢ ከሁሉም ነው የሄደው እና የሄደው የወታደሩ ልጅ ነው። የፖሊስ ልጅ አለ፣ የሲቪልም ልጅ አለ። ግን አብዛኛው ከዚህ ጦርነት ጋር በተያያዘ መልኩ ነው ስኮላርሽፑን ያገኘ ነው። ማህበሩ እንዴት ተመሰረተ? እኛ ስንሄድ ህጻን ነበርን። ከአራተኛ ክፍል ጀምሮ ነው የተካሄደው።
አስብ ባለም ላይ መጀመሪያ ባራት መርከብ ባራት ዙር ነበር ሄደው አይ ባጠቃላይ ዙሩን ገልጽልሃለሁ አንደኛ ዙር ተጀመረ 1200 ተማሪ የዛን ጊዜ ኢትዮጵያ ንብረት ኢንፍራስትራክቸር ሁሉን ማሟላት ስለማይቻል እንዳጋጣሚ ሆኖ ያሐረር የተወሰኑ እና የአዲስ አበባ የምስራቅ እዝ ልጆች እና የሰሜን እዝ የማዕከላዊ እዝ ልጆች ወደ 600 የሚሆኑ ነው መጀመሪያ የተሰባሰቡ ከዛ ያን 1200 ለማሟላት ኢንፍራስትራክቸሩ ስለማያሟላ ያን ሁሉ የጀግና ልጅ ከኢትዮጵያ ሰብስቦ ለማምጣት እና አዲስ አበባ አዘጋጅቶ ለመላክ በጣም አስቸጋሪ ነበር የዛን ጊዜ ታጠቅ ጦር ሰፈርና በማህበራዊ ጉዳይ ሚኒስቴር በኃላፊነት ይሄንን ስራ ሲሰሩ የነበሩት ዶክተር ካሳ ከበደ ነበሩ ናኛ በቅርቡ አግኝተናቸው እንዴት እንደተሰባሰብን ሲያስረዱን 600 ነበር መጀመሪያ ያገኘነው ለእያንዳንዱን ልጅ ከየአለበት ቦታ ማውጣት ከባድ ስለነበረ በማህበራዊ ጉዳይ ሚኒስቴር ስር ተደራደሩ የነበሩ ጻራ መሳደጊያዎች የገቡት ያንን ቁጥር ለማሟላት ነበር 600 1200 ሄደን እንዳጋጣሚ ነው አንደኛ ዙር ነኝ አንደኛ ዙር ነኝ እና በኩባ መርከብ ነው ሄድነው የኩባ መርከቡ የዛን ጊዜ ነው ሄዱ አፍሪካ ኩባ ይባላል 1200 ተማሪዎች 9 አስተማሪዎች ቤተሰቦቻቸውና ልጆቻቸው ነው በመርከብ ሄድነው እንግዲህ ታጠቅ ሁለት ወር መሰናዶ ከተደረገ በኋላ አሰብ ድረስ በመኪና ሄድን በ60 አውቶቡሶች ነው ሄድነው አሰብ ገባን ከአሰብ በኋላ መርከቡ ላይ ተሳፈርንና አሸኛኘት መጨረሻ ላይ ተደረገልን ታጠቅ ጦር ሰፈር የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም የመሸኛ ንግግር አደረጉልን ከፍተኛ ስነ ስርዓት ነው እሳቸው ንግግሩ ምን ያስታውሳል አንዲት አረፍተ ነገር ከባድ ነው ስለ 1970 ነው እንዳጋጣሚ ሁሉም አባቶቻችን አርፈዋል እና ሞት ለመጀመሪያ ጊዜ ነው በወላጆቻችን ያገኘ ነው ግን ሊቀመንበሩ ሲመጡ ታጠቅ ጦር ሰፈር አንደኛው በር ሁለታ በር ነው አንደኛው በር ኮልፌ በር ነው እና 5 ኪሎ ሜትር በር የሚሉት አለ እዛ ሀባራ ቪሌጅ የሚባል ላይ ተሰልፈናል ሁላችንም ቆመን እንዳጋጣሚ ያጠቃላይ ሊቀመንበሩ ሲመጡ አባራው ሲጨስ ይታየናል ተግላላ ላንድ ሮቨሮች ናቸው የሚመጡት የዛን ጊዜ እንደሆነ ኮብራ አልነበረምና መጡና ልክ እኛ አካባቢ ሲደርሱ 100 ሜትር ሲቀራቸው ይወርዱና በእግራቸው ነው የሚመጡት በእግራቸው ሲመጡ ማህረባው ተተው ያለቀሱ ነበር ያለፉት እና የዛን ጊዜ እኛ ደነገጥን ሁላችንም አለቀስን መዝሙር ነበረን ይሄ ነው ምኞት የሚል ያንን ዘመርን አለፈን ከዛ በኋላ መድረኩ ላይ ወጡ መፈክር አሰሙ ከዛ በኋላ አይዟችሁ ያባቶቻችሁ እንደምን ወጣለን እናንተ ዛሬ የጀግኖች ልጆች ሆናችሁ ውጭ አገር ሄደን ወስደን እናስተምራችኋለን ነገ ተምራችሁ ስትመጡ ደግሞ አገራችሁን ታገለግላላችሁ ቢቻል እናንተን አምጥተን በየአመቱ ወላጆቻችሁን እንታዩ እናደርጋለን ካልሆነ ደግሞ ወላጆቻችሁ መተው እናንተ እንዲያዩ እናደርጋለን አሉ ይሄ ነበር የመጨረሻው ተናቸው ወዲያው ንግግራቸውን ሳይጨርሱ መድረኩ ላይ ቆመው ሲያዩ ወደታች እንዳጋጣሚ ኮርኔል መንግስቱ ኃይለማርያም የሐረሽተኛ ክፍለ ጦር አባል ናቸው እዛው የግቢያቸው የነበሩ የሻምበል ልጅ ሻለቆችና የወታደሮች ልጆች እፊት ተሰልፈው ያያቸዋል ከዛ ከመድረኩ ዘለው ይወርዳሉ እኛን ያክፉንና የመጨረሻ ፎቶ ይነሳሉ ያ ይረሳንም ከዛ ልክ ያመዘኝ ዝግጅት ተደረገ ለቅሶ ነበር ማለት ይችላል ሳቸውም ያለቅሳሉ መከላከያ ጀራሎችም ነበሩ ከዛ በኋላ ሄድን በኋላ ማግስቱ ጧት 12 ሰዓት ተነሳን ጉዞ ወደ አሰብ ጀመርን ማለት ነው ያ ነበር ትልቁ ጉዞ ይሄው ምኞት የመጀመሪያው እንትን የመጀመሪያው ጉዞ ይሄ ነው ምኞቴ ነበር እና ያለቀሱትም እሱን ስንዘምር ነው እሳቸው ገና ሲመጡ 100 ሜትር ላይ ነው ሲያልፉ እንደዚህ እየዘመርን ነው ይሄ ነው ምኞቴ ለኢትዮጵያ እናቴ ያን እየዘመር ነው የዛን ጊዜ የነበረው የወቅቱ ዘፈን አብዛኛው ተክላላ ከሀገር ፍቅር ከመን ጋር የተያዘ ነው ምልሻው ማን በኩል ይዘምር ነበር እኛ በገባንበት ወቅት እየሰለጠኑ ያሉ ምልሻዎችም ነበሩ አንዴ ወጥተው አላለቁም እነሱ መዝሙር አለ እኔ ላለን ትግል ቦታ አይዞ በርታ ለእናት ሀገራችን ይፈሳል ደማችን ነበር ቢሉት እኛ በዚህ በኩል ይሄ ነው ምኞት ይላልን እና በዛ ነው ያለቀሱ አልፈው መድረክ ላይ ሲወጡ ያ መቼም አይረሳል አሰብ ላይ ነው ያለ ነው መርከቡ ልንሳፈር ነው ከዛ በፊት አንድ ሚስጥር ያልተገለጸ ሚስጥር ያለ ይመስለኛል ምክንያቱም አሁን ያለ ነው የካቲት ወር ላይ ነው አድዋ ድል የተቀዳጀ ነው በየካቲት ወር ነው የካራማራውን የኦጋዴኑን ድል የተጎናጸፈ ነው በየካቲት ወር ነው
እና የጣሊያንም ጦር ዘመናዊ መሳሪያ ተጠቀመበት ብዛት አለው የኦጋዴኑም እንደዛው በሶማሌ በኩል ምንድነው ሚስጥሩ ጦርነቱን እናሸነፍበት በቁጥራችን ትንሽ ነው የኋላ ቀር መሳሪያ ነው የምንጠቀመው አሁን ግን ስበርስ የምንጋጨው ፍቅር ያጣንበት ሰላም ያጣንበት የነዚህ የውጭዎቹ ኃይል እንደዛ ያደረግን ምንድነው ሚስጥሩ ኢንጂነር ይገኛል አድዋ ላይ ትልቁን የነጭ የአውሮፓ መንግስት ያው ሀያል ከሚባሉት አንዱን ጣሊያንን ያሸነፈን አሁን ደግሞ ካራማራ ላይ ወይንም የኦጋዴኑ ጦርነት ላይ እኛ ባልተዘጋጀንበት በነበረበት ኮንዲሽን ያው ልክ እንደኛው ሶማሌና ኢትዮጵያ ዛን ጊዜ ያላቸው ኢኮኖሚ እና እንትን እድገት አንድ ነው እንደውም በህዝብ ብዛት እኛን በልጣቸዋል እነሱ ትንሽ ናቸው ግን እነሱ አሸንፈውን ነበር እኛ ባልተረጋጋንበት ጊዜ በኋላ ነው ከፍተኛ ዝግጅት አድርገን ያሸነፍናቸው እና ያለፈው የድሮው መንግስት የደርግ መንግስት ከመደነቅባቸው አንዱ ስራው የሶማሌን ወራሪ ጦር መክቶ የመለሰበት ስራ በጣም የሚደነቅ ነው አንደኛ ባጭር ጊዜ ውስጥ ዝግጅት አድርጎ ዘርፈ ብዙ የሆነ ወጥንቅጦ የወጣ ቀውስስ በነበረበት ጊዜ ያንን ጦርነት መክቶ መመለሱ ነው ትልቁ ድሉ ህዝባዊ ሚሊሻ ማዘጋጀቱ ተገላላ ህዝቡን ለጦርነት እንዲሳተፍ ማድረጉና ያንን ጦርነት እንዲመከት ማድረጉ የውጭ ግንኙነቱን አጠናክሮ የጦር መሳሪያዎች ደግሞ ከኢስተርን ብሎክ ማግኘቱ የኩባን ወዳጅነት መስርቶ ያንን ድርዳታ አግኝቶ ያንን ጦር መመለኩ ያ ትልቅ ስራ ነው ወሳኝ የሆኑትን ውጊያዎች አሸንፈናል ባንድነትና በተሳሰበ ፍቅር ላይ ስለሆነ ነው አሸንፈናል ወሳኝ ናቸው እነኚህ ያድዋ ወሳኝ ናቸው የካራማራው በጣም ወሳኝ ነበር የዛን ጊዜ ካራማራ ላይ ድል ባንጎናጸፍ ኖሮ አብዛኛው የኦጋዴኑ ፓርት እስከ አዋሽ ድረስ የሶማሌ ጦር ይደርሳል ተብሎ ይገመት ነበርና እና ሀረርም እና ድሬዳዋ እናስ በተፈሪም ቀለበት ውስጥ የገቡበት ጦርነት ላይ ነበርና እነሱ ሁሉ ህዝብ እናድርግ ሜቢ የኢትዮጵያ መልክ አሁን ያዘችውን ላይዝ ይችላል ካድዋ ብናመልጥ አዎ አድዋ ላይ የጀግኖች አባቶቻችን መስዋዕት ሆነው ያተረፈሉን ኢትዮጵያን እንደገና ደግሞ 69 ላይ 70 ላይ ደግሞ ልናጣው እንችል ነበርና ያከፍተኛ ተጋድሎ አድርገው እነኛ አባቶቻችን ልክ እንደ አድዋው መከተው ነው እንግዲህ የማይጨው አለ በመሃል ላይ ማይጨው ላይ ተሸነፈናል ጀግኖች አርበኞች 5 አመት ኢትዮጵያ ውስጥ በየሸንተረሩ በየገደሉ ጫካ ውስጥ እየገቡ አርበኞች ጣሊያንን አላስቆም አላስቀመጥ ብለውት በኋላ ሁለተኛ ዓለም ጦርነት ተነሳና ነው ከዛ በኋላ የጣሊያኑ ጦር ሊወጣ ይቻለው እና አሉ ግን እነኚህ ወሳኝ ድሎች ናቸው ስፔሻሊ አድዋና የካራማራ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጥተው በህዝብ ተወካዮች ምክር ቤት ቃለ መሐላ ፈጸሙ ጊዜ ስለ አድዋው ስለ ማይጨው ስለ ሌሎች የውጊያ አውደውጊያዎች አለሱና ካራማራን ጠቀሱ ምናልባት ካራማራ ይባልስ የት ነው እዛስ ጦርነት ተደርጎ ነበር ወይ የሚለውን አዲሱ ትውልድ አያውቅም ነበር ለነገሩ እንዳያውቅም የሚደረግባቸው አንዳንድ ሁኔታዎችም አሉ ግን ብዙዎች ወጣቶቹን የገረማቸው ግን ካራማራ የሚባለውን ነገር በዶክተር አብይ ሲነገር ነው እና የዛን ቀን ምን ተሰማዋል እኔ የዛን ቀን ያው ትልቅ ደስ ነው ያለን ሁሉም ኢትዮጵያዊ ደስ እንዳለው በጣም ነው ደስ ያለው ምክንያቱም ልክ እሳቸው መቼ ነው ስልጣን የፓርላማ ሄዶ ስልጣናቸውን የተረከቡ ቀን ከዛ ከወር ከሁለት ወር በፊት እኮ የካቲት 26 ነው የካቲት 25 ነበር አይደለ የዛን ጊዜ ልክ አሁን አንተ ኢንተርቪው እንደምታደርገን በኢትዮጵያ ቴሌቪዥን 97.1 ላይ በኢትዮጵያ ቴሌቪዥን ተባባሪ ፕሮግራም አዘጋጅ አፍሮቴነር በሚባል ላይ ጋዜጠኛ አብይ ደምለው ያን ቀን በተመለከተ እኛ ልክ አሁን አንተ ኢንተርቪው እንደምታደርገን ኢንተርቪው ያደረገን ነበር እና የዛን ጊዜ እኛ ኦፊሻሊ በሬዲዮ ገልጸናል ጀግኖች አባቶቻችን ይሄንን ድል ካደረጉ 40ኛ አመታቸው ኤግዛክትሊ ዛሬ ነው ብለን ለኢትዮጵያ ዘባብ ሰራናልኛ ራሳችን በኋላ ከወር ነው እንደዚህ በኋላ ስልጣናቸው ሲወስድ ዶክተር አብይ ሲገልጹትኛ ገረመን ያቱም ለመጀመሪያ ጊዜ ነው ከብዙ አመት በኋላ ያ ድል የተገለጸው በጣም ነው ደስ ያለን ምክንያቱም እኛ የኢትዮጵያ መንግስት አከበረው ማላከበረው እኛ ሁሌ ያከበርነው ነበር ምክንያቱም ጀግኖች አባቶቻችን ተሰውተውታል ያ ድል የኛ ብቻ አይደለም የኢትዮጵያ ህዝብ እና የኢትዮጵያ መንግስትም ድል ነው
جن أوفيشالي بمنجست درجة سلم ماي كبر تترتم سلم ماك نيا زانغزي بتأم بمتراتو بتأم دسالن بونتو دكتور أبيين مودري جمبر نو يزانكنا كلهم يتعرض كلهم بابيلو كتسمو سميت للشجرنا كرامارا لا يوم أقاري لا يوم وتو هرر يوم بتشادل قدجامي بتشادل تقريبا بتشادل ولا يتعو كلهم بير فلوس لازم يتوب يعني بالنجار عند نبرج عند سل عند النت نبرة زانجزي نجي يسوم عليه طور قفتو متو دوب كل الأغنية ثبالة وكابا بيجا تجري مت أبني على ولا يتوه بسلامه يلم وارد لم يهلو يلم يلم من ذا الناس نجار روكو يلم أي توك إني أرى ساكن أنا كباونكو مل بل يسوم عليه طور نت بمكير بجزي تاتك طور سفركو مثلاً عدو سيد الركز بابي ميليشاو كهولو ميتوا بيا كفلات هاجراتنو يمتوت كللي مبالي إلا كللي نور شلال كفلات هاجر مرقد كللنو جنن دهونو ببهرية تدرج كلل عدلنا كفلات هاجرنو سمنو نا دوم بي ميجرمه إني وده كوبه هيدن ليجوتش عند نيازور سفر على ثاتو كست بزو سفره تشالو يعني برضو بس سفر إني عدو سفر يبالال تبقى أو تشاتشين عن رساتشو من نفس سومنا تشو قبل طوال ميليشاوش كادوا يمتون أشوا كتغرى يمتون يجمع سفرال هوانا فيليجال أهون النانتن لما تأكوت إثيوبيا ببهير بمن يلهم يانسا ما هم يهنا أولم سالي يتنجاو كللنا ويتنجاو منامن لينجال إثيوكو بالي جو شيء بوثايللو بوثايللو درو هولم إثيوبيا وين نزانا برا أهون أعرف أشين ببهير تكافلو أهون نانتي راسو ينتي ياكستي كنيازنا لو بكن يا توب عند إثيوبيا وين ኢትዮጵያ ተወረረች ነው እንጂ የከለ ብሔር ወይ ምክለ ክልል ተወረረ የሚባል ነገር የለም የዛን ጊዜ ምን ልበለ ብዙ ታሪክ አለ የኢትዮጵያ ጀግና ከሁሉም ነው ያንድ ብሔር ጀግና የለም ያንድ ክልል ጀግና የለም ምርኮኛም ከመጣ ከሁሉም ነው የሚሞተውም ከሁሉም ነው እና እኛ ወደ ኩባ ስንሄድም የጀግኖች ልጆች ተብለን እንጂ የዚህ ክልል ልጆች የዚህ ብሔር ልጆች ተብለን አይደለም በሙሉ ነው የነበረው ተሳትፎ ኢትዮጵያው አሁን እርግጥ ያሳዝናል እና አገሪቷ በብሔር ተከፋፍላ አንድ ነገር ሲባል የከሬ ብሔር ተጎዳ የከሌ ሲልኛ ያሳዝናል ግን አትጠራጠር ኢትዮጵያ ወደ አንድነቷ ትመለሳለች እንደዛ አይነት ችግሮች ኢትዮጵያ ብዙ ጊዜ ቻሌንጆች ያጋጥሟታል ሁሉ ጦርነት ሲካሄድ አልጋባልጋ ተካሂዶ አይደለም አሁን ለአንድነት የሚካሄደው ጦርነት መጨረሻ ላይ ኢትዮጵያኖች በድል እንወጣለን አንድ መሆናችን የማይቀር ነው أصب بعد واجزي إثيوبيا كولونيزم ناشن نفا يا أفريقيا تمثالت هون علش أهون دمو ترى وين يانو يان دمو يا أفريقيا وين تمثالت مهون علب يا توم يان نيان دهونن تاليان ناشن نفا نالادن أهون تكافلن دمو أفريقيا نوش بنيا يساقونو سلزي نيان دهونن دمو أفريقيا تمثالت منو سبب جزي كربي هون علبي أنا مقدمته.